መጽሐፈ መክብብ ሁሉ ነገር ከንቱ ስለመሆኑ። በኢየሩሳሌም ንግሥ የነበረው ፈላስፋው የዳዊት ልጅ የተናገረው የጥበብ ቃል ይህ ነው። ፈላስፋውም እንዲህ አለ፣ ሁሉ ነገር ከንቱ፣ እንዲያውም የከንቱ ከንቱ ነው። ሁሉም ነገር በፍጹም ከንቱ ነው። ሰው የሚኖርበት ዓለም በሥራ የሚደክምበት ነገር ሁሉ ትርፉ ምንድን ነው? ትውልድ አልፎ ትውልድ ይተካል፣ ምድር ግን ሳትለወጥ ለዘላለሙ ጸንታ ትኖራለች። ፀሐይ ወጥታ ትጠልቃለች፣ እንደገናም ወደምትወጣበት ስፍራ ለመድረስ ትጣደፋለች። ነፋስ ወደ ደቡብም ወደ ሰሜንም ይነፍሳል፣ ዞሮ ዞሮም እንደገና ይመለሳል። የወንዝ ውሃ ሁሉ ወደ ባህር ይፈሳል፣ ባህሩ ግን አይሞላም። ውሃ ተመልሶ እንደገና ወደሚፈልቅበት ወደ ወንዞቹ መነሻ ይሄዳል። ሁሉ ነገር አሰልቺ ነው። አሰልቺነቱም ሰው በቃል ገልጦ ሊናገረው እንኳን አይችልም። ዓይን አይቶ አይጠግብም፣ ጆሮም ሰምቶ በቃኝ አይልም። ቀድሞ የሆነው ነገር እንደገና ይሆናል፣ አሁንም የሚደረገው ነገር ሁሉ ያው ቀድሞ የተደረገው ነው። ስለዚህ በመላው ዓለም አዲስ ተብሎ የሚጠራ ምንም ነገር የለም። ማንም ሰው ነው ይህ አዲስ ነገር ነው ቢል፣ ያ ነገር እኛ ከመወለዳችን አስቀድሞ የነበረ ሆኖ ይገኛል። ባለፉት ዘመናት ተደርገው የነበሩትን ነገሮች ሁሉ የሚያስታውስ የለም። ከእነርሱም በኋላ ተከታትለው የሚመጡትም ነገሮች ቢሆኑ በተተኪው ትውልድ ዘንድ መታሰቢያ አይኖራቸውም። እኔ ፈላስፋው በኢየሩሳሌም የእስራኤል ንጉሥ ነበርሁ። ታዲያ በዚህ ዓለም የተደረጉትን ነገሮች ሁሉ መርምሬ ለማጥናት ወሰንኩ። በመጨረሻ ግን እግዚአብሔር ለሰዎች ላይ የጫናቸው ሸክም ምን ያህል ከባድ መሆኑን ተገነዘብኩ። እነሆ በዚህ ዓለም ላይ የተደረገው ነገር ሁሉ ተመለከትኩ። ይሁን እንጂ ሁሉ ነገር ከንቱ ሆኖ አገኘሁት። ሁሉም ነገር ነፋስ እንደመጨበጥ ሆኖ ይቆጠራል። ጠማማው ሊቀና አይችልም፣ የሌለ ነገር ሊቆጠር አይቻልም። እኔም በልቤ ከእኔ በፊት ኢየሩሳሌምን ከገዙት ሁሉ ይበልጥ ታላቅና የጥበብ ሰው ሆኛለሁ፣ የጥበብንና የእውቀትን ምንነት መርምሬ አጥንቻለሁ ብዬ ነበር። በእውቀትና በስንፍና በጥበብና በእብደት መካከል ያለውን ልዩነት መርምሬ ልደርስበት ህሊናዬን አተጋሁ። በመጨረሻ ግን የሁሉ ድካሜ በከንቱ ንፋስ እንደመጨበጥ ሆኖ አገኘሁት። ጥበብ በበዛ መጠን ትካሴ ይበዛል፣ እውቀትም በበዛ መጠን የባሰ መከራን ያስከትላል።